ከዛሬ ጀምሮ በመላ አገሪቱ በታወጁ አስቸኳይ ጊዜ አዋጅ የተከለከሉ ተግባራት እና ግዴታዎች። አንደኛ፣ ሁሉም ሰው የአስቸኳይ ጊዜ አዋጅ መመሪያ እዝ በአዋጁ መሰረት የሚያወጣቸውን መመሪያዎች እና የሚሰጣቸውን ትዕዛዛዎች የመቀበል ግዴታ አለበት። ሁለተኛ፣ የአስቸኳይ ጊዜ አዋጅ መመሪያ እዙን እንቅስቃሴ እና የአስቸኳይ ጊዜ አዋጁን ዓላማ የሚቃረን፣ የሚቃወም እና ለሽብር ቡድኖች ዓላማ መሳካት አስተዋጽኦ የሚያደርግ፣ የሽብር ቡድኖችን የሚያበረታታ፣ ሰላማዊ ዜጎችን የሚያሸብር ንግግር በማንኛውም መንገድ ማድረግ ወይም ማሰራጨት የተከለከለ ነው። ሶስተኛ፣ በየትኛውም መንገድ በቀጥታም ሆነ በተዘዋዋሪ ለሽብር ቡድኖች የገንዘብ፣ የመረጃ፣ የቁስም ሆነ የሞራል ድጋፍ ማድረግ የተከለከለ ነው። አራተኛ፣ የአስቸኳይ ጊዜ አዋጅ መምሪያ እዙ በተዋረድ ውክልና ከሰጣቸው አካላት ፈቃድ ውጭ ማንኛውንም የአደባባይ ስብሰባ ወይም ሰላማዊ ሰልፍ ማድረግ የተከለከለ ነው። አምስተኛ፣ ከመከላከያ፣ ከፌዴራል ፖሊስ ወይም ሌሎች ፈቃድ ከሚሰጣቸው የጸጥታ አካላት ወይም ከእነዚህ አካላት እውቅናና ፈቃድ ውጭ ማናቸውንም የጦር መሳሪያ ይዞ መንቀሳቀስ የተከለከለ ነው። ስድስተኛ፣ በከተሞች አካባቢ የነዋሪ መታወቂያ፣ የመንጃ ፍቃድ፣ የሰራተኛ መታወቂያ፣ ፓስፖርት ወይም ከእነዚህ ተመጣጣኝ የሆነ መታወቂያ ሳይዞ መንቀሳቀስ የተከለከለ ነው። ሰባተኛ፣ ማንኛውንም ወሳኝ በሆነ የአገልግሎት ዘርፍም ሆነ በምርት ሂደት ላይ የስራ ማስተጓጎል ወይም የኢኮኖሚ አሻጥር መፈጸም የተከለከለ ነው። ስምንተኛ፣ የአስቸኳይ ጊዜ አዋጁን አፈጻጸም ሰበብ በማድረግ የግል ጥቅም ለማግኘት ስልጣንን አላግባብ መጠቀም፣ ምክንያታዊ የሆነ ጥርጣሬ ሳይኖር ሆን ብሎ ዜጎችን ማሰር ወይም መሰል እርምጃ መውሰድ የተከለከለ ነው። ነገር ነው።